ማንቸስተር ሲቲ ራስን ለማጠናከር በሚያደርገው ጥረት በጣም ጥሩ የሚባል ዝውውርን ማከናወኑ ተሰምቷል ወይም የማከናወኑ ዜና እርግጥ ሆኗል ምናልባት እንግዲህ ካልቨን ፊሊፕስ የማንቸስተር ሲቲ ተጫዋች ሆኗል ይሄ ተጫዋች ማንቸስተር ሲቲን ሲቀላቀል በአንድ በኩል የመሃል ክፍል አገልግሎትን ለመስጠት ከነ ሮድሪ ትግል እንዲያደርግ ለአሰልጣኝ ፔፕ ጥሩ አማራጭ እንዲሆናቸው በሌላ በኩል ደግሞ ለዘጠኝ ዓመታት ማንቸስተር ሲቲ ቤት ቆይቶ ከማንቸስተር ሲቲ ጋር የተለያየውን ብራዚላዊውን ፈርናንዲን ሆን እንዲተካ በማሰብ ነው ስለዚህ የዚህ ተጫዋች ስምምነት በማንቸስተር ሲቲ ና በሊድስ ዩናይትድ መካከል ተጠናቋል ካልቨን ፊሊፕስ እዛው ማንቸስተር ሲቲ ቤት ሆ ከነፔፕ ጋር ዲዮላ ጋራ ይሰራል ማለት ነው ለብዙ ጊዜያቶች ለሊድስ ዩናይትድ ተጫውቶ ነበር አሁን ከሊድስ ዩናይትድ ጋር መለያየቱ እውን ሆኗል ማንቸስተር ሲቲ ግን እዚህ ቦታ ላይ የራስ ማጠናከር ስራን ይስራ እንጂ አሁንም በተጫዋቾች ዝውውር ተሳትፎ ይቀጥላል ተብሎ ነው የሚጠበቀው በተለይ በግራ መስመር ተከላካይ ቦታ ላይ ተጫዋቾችን የማስፈረም ጥረትን ይቀጥልበታል ብሎ እየተጠበቀ ይገኛል የተፋዘዘው ማንቸስተር ዩናይትድ አሁንም የተጠናከረ ተቃውሞ እየቀረበበት ነው የሚገኘው በተለይ ደግሞ የግሌዘር ቤተሰቦች በማንቸስተር ዩናይትድ የተሰራን ገንዘብ ዴቪደንድ ማለት ነው ዴቪደንድ ማለት በአመት ውስጥ የተሰራ ገንዘብ ይኖራል ከተሰራው ላይ ለባለ ድርሻዎች ወይም ለሼር ሆልደሮች የሚከፋፈል ነው ስለዚህ በዚህ አመት ማንቸስተር ዩናይትድ ከሰራውና ተገኝቷል ከሚባለው ትርፍ ላይ 11 ሚሊዮን ፓውንድ የግለዘር ቤተሰቦች ድርሻችን ብለው ወስደዋል ይሄ በጣም ከፍተኛ የሚባል ቁጣ አንቀስቅሷል የማንቸስተር ዩናይትድ ደጋፊዎች ማህበር መስት ተብሎ ይጠራል መስት ማለት ማንቸስተር ዩናይትድ ሰፖርተርስ ትረስት ማለት ነው እና ቃል መስት ነው የሚሉት ስለዚህ እሱ ከፍተኛ ተቃውሞ አሰምተዋል ምክንያቱም በኪሳራ ውስጥ በውድቀት ውስጥ ወይም ባለመሳካት ውስጥ እንደገና ትርፍን ማገበስበስ ወይም ትርፍን ለመውሰድ መጨነቅ ለክለቡ ያላቸውን ስሜት በትክክል የሚያሳይ ነው የሚል አቋሙን ነው ይሄ የማንቸስተር ዩናይትድ ደጋፊዎች ስብስብ እየገለጸ የሚገኘው የቀድሞ የማንቸስተር ዩናይትድ ተጫዋቾች እንደ ነጋሪ በጣም በእርግጠኝና ሲናገሩ ነበር ማንቸስተር ዩናይትድ ዘንድሮ አልተሳካለትም ዘንድሮ ብቻ ሳይሆን ከእንደ ኤሮያን አቆጣጠር 2017 ወዲህ በዚህ መንገድ ሊገለጽ የሚችል የሚባል ምንም አይነት ዋንጫን አሸንፎ አያውቅም ምንም ፕሪሚየር ሊግ የለ ኤፌ ካፕ የለ ካራባው ካፕ የለ የአውሮፓ ቻምፒዮንስ ሊግ የለ ወይም ዩሮፓ ሊግ የሚባል የለ እንግዲህ ማንቸስተርናይት ሊወዳደር የሚችልባቸው ወይም የተወዳደረባቸው ውድድሮች እነዚህ ናቸው በእነዚህ ውድድሮች ላይ ማን ዩናይትድ ያስመዘገበው ዝቅተኛ ነጥብ ነው ስለዚህ ዝቅተኛ ውጤት የሚያስመዘግብ ማንቸስተር ዩናይትድ ደጋፊዎቹን በደንብ አሳስቧቸዋል በደንብ አስጨንቋቸዋል ይሄንን የደጋፊዎቹን ጭንቀት የደጋፊዎቹን ወደኋላ መቅረት ስሜት ውስጥ መግባት ተከትሎ የተሰማ ስጋት የግሌዘር ቤተሰቦች እየተጋሩት እንዳልሆነ የሚያሳይ እና በጋሪ ኔቭል እምነት እነሱ ክፍያ ይፈጸምላቸዋል ተብሎ ከሚጠበቅበት ቀን ቀደም ብሎ እንግዲህ ትናንትና ነው ክፍያ እንደተፈጸመላቸው የተረጋገጠ 11 11 ሚሊዮን ፓውንድ መውሰዳቸው የተነገረው ትናንትና ነው ይህንን ከመሆኑ በፊት ግን ጋሪ ኔቭል እንዲህ ባለ የውድቀት ጥሩ ውጤት ያለ ማምጣት የውድድር አመት ውስጥ ሆነን የግሌዘር ቤተሰቦች የድርሻችንን አምጡ ብለው ገንዘብ ይወስዳሉ ብዬ አላስብም በውድቀት ውስጥ መካፈል የለም በውድቀት ውስጥ ሁሉም ሰው ጥረት ማድረግ ያለበት እንዴት ቀና እናድርገው ቡድኑን ለሚለው ነው እንጂ ትርፍን ለመካፈል አይደለምም መሆንም የለበትምም የሚል አስተያየቱን ሰጥቶ ነበር ግን ሰሚ የለም የግሌዘር ቤተሰቦች 11 ሚሊዮን ፓውንድ እንደተከፈላቸው ትናንትና በይፋ ተነግሯል ትላንት በይፋ መነገሩን ተከትሎ ነው እንግዲህ የደጋፊዎቹ ማህበር በጣም ከፍተኛ የሆነ የተቃውሞ የቅሬታ ስሜቱን እያንጸባረቀ የሚገኘው ሁለት ነገር ነው አንድ እንግዲህ ክርስቲያኖ ሮናልዶን ጨምሮ የሌሎች የማንቸስተር ዩናይትድ ደጋፊዎችን ስሜት አካቶ የቀድሞ የማንቸስተር ዩናይትድ ተጫዋቾችን ባጠቃለለ መጠን የማንቸስተር ዩናይትድ ወደ ኋላ መቅረት እንዳሳሰባቸው ወደ ኋላ መቅረት ማለት ባለፈው የውድድር ዓመት ስድስተኛ ደረጃን ነው ያጠናቀቁት ባለፈው የውድድር ዓመት ዋንጫ ካነሳው ከማንቸስተር ሲቲ በ አምስት ነጥብ ይበለጥ ነበረ ማንቸስተር ዩናይትድ ስድስተኛ ሲሆን ሲቲ አንደኛ ሲሆን የሰበሰበው ነጥብ እና ማንቸስተር ዩናይትድ ስድስተኛ ሆኖ ሲጨረስ ያገኘው ነጥብ 35 ነጥብ ልዩነት አለ ከማንቸስተር ዩናይትድ በ አምስት ነጥብ በልጡ ዋንጫ ያነሳው ጎረቤታቸው ማንቸስተር ሲቲ በተጫዋች ላይ ተጫዋችን እያስፈረመ በጥንካሬ ላይ ጥንካሬን ለመፍጠር ጥረት እያደረገ ባለበት ሰዓት ማንቸስተር ዩናይትድ ምንም አይነት ተጫዋች እስካሁን ድረስ አላስፈረመም ነው የደጋፊዎቹ የቀድሞ ተጫዋቾች የአሁኖቹም ተጫዋቾች እንደ ክርስቲያኖ ሮናልዶ ያሉት ስጋታቸው አሰልጣኝ የሪክቴንሃግን እንደግፋለን እናግዛለን ቡድኑን በማጠናከር የሚቻለውን በሙሉ እናደርግለታለን ሲባል የነበረው ተራ ቃል እንጂ ተጨባጭ እውነት መሆን አልቻለም ነው ስለዚህ ማንስተር ዩናይትድም በነበረው አቅም ማንቸስተር ሲቲን በነበረው አቅም 35 ነጥብ ልዩነት በመካከላቸው ተፈጥሮ ከነበረ ማንቸስተር ሲቲ በነበረው አቅም ላይ ኤርሊንግ ብራውት አላንድን ካልቨን ፊሊፕስን እንደዚሁም ደግሞ አሁን በግራ መስመር ተከላከይ ተጫዋቾችን ለማስፈረም በሚያደርገው ጥረት የመሳካት እድሉ በጣም ሰፊ ነው ከመባሉ ጋር ተያይዞ ይሄንን ያህል የአቅም ጭማሪ ሲያደርግ ማንቸስተር ዩናይትድ ግን እስካሁን ድረስ የሚታወቀው ተጫዋቾችን መሸኘቱ እንጂ ተጫዋቾች ወደ ማንቸስተር ዩናይትድ ቤት መግባታቸው አይደለም ይሄ ነው የስጋታቸው ምንጭ ይሄ ነው እያበሳጫቸው ያለው ይሄ ነው በህብረት በጋራ በአንድነት በግሌዘር ቤተሰቦች ላይ እንዲነሱ እያስገደዳቸው የሚገኘው ስለዚህ ቀጥሎ ምን ይሆናል ፖል ፖግባን ያጣው ማንቸስተር ዩናይትድ አሁንም ፍሬንኪ ዲዮንግ እያለ ነው የፍሬንኪ ዲዮንግ ማንቸስተር መቀላቀል ዘግይቶም ቢሆን ኦል ሊሆን ይችላል ግን በቂ ነው ወይ እዛ ቦታ ላይ የቀደሙት የማንቸስተር ዩናይትድ አሰልጣኞች እንደነ ኦሌጎና ሶልሻ እንደነ ራልፍ አይነት ተጫዋቾች የነበሯቸውን ኦፕሽን እንኳን አሰልጣኝ ኤሪክቴንሃግ ላይኖራቸው ነው ወይ ምክንያቱም ማቲሽም ወጥቷል ማቲሽም ሮማን ተቀላቅሏል ፖግባም ወጥቷል ፖግባም የዩቬንቱስ ተጫዋች ሆኗል ስለዚህ ይሄ ይሄ ነገር አሰልጣኝ ኤሪክቴንሃግን በታሰረ እጅ ቡጢ ገጥሞ እንዲያሸንፍ እንደሚጠበቅበት ሰው አይነት ማድረግ አይሆንም ወይ ዊዝ ሊሚትድ ሪሶርስ ለምን ይሆናል ነው ጋፑ እንዲጠብ ብዙ መሰራት አለበት ማንቸስተር ሲቲ የሚያደርገውን ማንቸስተር ዩናይትድ ነበር በዚህ ሰዓት ማድረግ የነበረበት ሊቨርፑል የሚያደርገውን በዚህ ሰዓት ማድረግ የነበረበት ማንቸስተር ዩናይትድ ነው እውነት ለመናገር ማንቸስተር ሲቲ የሚያደርገውንም አድርጎ ቢሆን ማንቸስተር ዩናይትድ ይቀረዋል ነበር የምንለው ምክንያቱም ማንቸስተር ዩናይትድን እንደነዚህ ያሉ ተጫዋቾችን ብቻ በማስፈረም ማጠናከርም አስቸጋሪ ነው የሚሆነው ስለዚህ በጣም ከመዘግየቱ በፊት ማንቸስተር ዩናይትድ መንቃት አለበት ይላሉ ይህንን ቅሬታ ይህንን ተቃውሞ የሚያሰሙ ሰዎች ስለዚህ ሌላ ቀፋፊ ሌላ ከባድ ሌላ በጊዜ ተስፋ የሚያስቆርጥ የውድድር ዓመት እንደ መጀመር አድርገው ይወስዱታል መጪውን የ2223 የውድድር ዓመት ማንቸስተር ዩናይትድ ራሱን ለማጠናከር በዚህ ሰዓት ሊኖረው ይገባል ተብሎ የሚጠበቀው ቁርጠኝነትና አሁን በማንቸስተር ዩናይትድ ቤት ባለው ሀቅ መካከል ሰፊ ልዩነት መፈጠሩ እያስጨነቃቸው ይገኛል ስለዚህ ማንቸስተር ሲቲ ካልቪን ፊሊፕስን ወደ ቡድኑ ቀላቅሏል ማንቸስተር ዩናይትድ ደግሞ እንዲህ ባለ ቅሬታ እየተናጠ ይገኛል እንግዲህ ደጋፊዎች ቀጥሎ ምን ያደርጋሉ ቀጥሎ ምን አይነት እርምጃዎችን ይወስዳሉ የሚለው የሚጠበቅ ነው ስለ ማንቸስተር ሲቲ እና ስለ ካልቪን ግን የተወሰኑ ነጥቦችን ኋላ ላይ ለማንሳት ጥረት እናደርጋለን አርሰናል አሁንም ራሱን ለማጠናከር ከፍተኛ ጥረት እያደረገ ነው የሚገኘው እንግዲህ እሱም ከሊድስ ዩናይትድ ራፊኒያን ለማስፈረም ጥያቄ አቅርቦ ነበር እና በሊድስ ዩናይትድ እና በአርሰናል መካከል በነበረ ድርድር አርሰናል ለተጫዋቹ ዝውውር ልስጥ ያለው ገንዘብ አለ ያንን ገንዘብ ዩናይትድ ዩናይትድ ያንሳል ብሎ መልሶት ነበር አሁን እንደገና አርሰናል የተሻሻለ የዝውውር ጥያቄን የተሻሻለ ገንዘብን በማቅረብ ሊድስ ዩናይትድን በማሳመን ራፊኒሃን ወደ ኤምሬስ ስቴዲየም ለመውሰድ ጥረት እያደረገ መሆኑን በዚህ ሰዓት ላይ እየወጡ ያሉ መረጃዎች ያመለክታሉ በጋብርኤል ሄሱስ ዝውውር ዙሪያ አርሰናል ስምምነት ላይ መድረሱም እንደዚሁ ተሰምቷል ስለዚህ ጋብርኤል ሄሱስ ያርሰናል ተጫዋች የመሆን እድሉ አሁን ወደ 85 ወደ ዘጠና በመቶ እየተጠጋ ነው የሚገኘው የቀሩት ፐርሰናል ተርሞች ናቸው የቀሩት ሜዲካል ኤግዛሚኔሽኖችን መውሰድ ና ያንን በስኬት ማጠናቀቅ ብቻ ነው የሚሆነው ይህንን ካደረገ አርሰናል ራሱን በተሻለ ሁኔታ ላይ እንዲገኝ በተሻለ ሁኔታ ላይ እንዲቀመጥ ማድረግ ይችላል ማለት ነው እና እነዚህ እነዚህ ነገሮች አሉ በጋዜጦች በድረገጾች ላይ የተነገሩትንም ነገሮች ወደ እናንተ የምናደርስ ነው የሚሆነው የተጫዋቾችን ዝውውር ጉዳይ በተመለከተ የቅርብ ሰዓታት መረጃዎችን ማንሳት ይኖርብናል ለምሳሌ አሁን ከ ደቂቃ በፊት ኖቲንግሃም ፎረስ ቢቢሲም ብሬኪንግ ኒውስ ብሎ ያወጣው ነው አወኒዬ የሚባልን ተጫዋች በክለቡ ታሪክ ውድ በሚባል ዋጋ የራሱ ማድረጉን የሚገልጹ መረጃዎች ወጥተዋል ነገር ግን ደግሞ በሌሎች የጋዜጦችና የድረገጾች መረጃ መሰረት ከሆነ ሊቨርፑል ለምሳሌ መሐመድ ሳላህን ለመሸጥ በተለይም ደግሞ ለተጫዋቹ ዝውውር በዚህ ክረንድ እስከ 60 ሚሊዮን ፓውንድ ለመክፈል ፈቃደኛ የሆነ ዝግጁ የሆነ ካለ ሊቨርፑል ፈቃደኛ ሊሆን የሚችልበት እድል አለ ብሎ ዘሰን መረጃውን ይዞ ወጥቷል እንግዲህ መሐመድ ሳላን የሚፈልጉ የተለያዩ ክለቦች አሉ ከነዚህ የእሱ ፈላጊ ክለቦች መካከል አንደኛው ሪያል ማድሪድ ነው ስለዚህ የሊቨርፑል እውነተኛው ስሜት ምንድን ነው የምር ማኔንም ማቶ ሳዲዮ ማኔንም ማቶ መሐመድ ሳላህንም በዚሁ የክረምት የተጫዋቾች የዝውውር መስኮት ወቅት ማጣት ይፈልጋሉ ይወስናሉ ይሄ የሚሆን ከሆነ ራሴን ዝግጁ ማድረግ አያቅተኝም እያለ ነው ሪያል ማድሬድ ስለዚህ ጉዳዩን በቅርበት እየተከታተለው ይገኛል ይላል አሁን ከ30 ደቂቃ በፊት የወጣው መረጃ ስለዚህ የሰሳ ዓመቱን አመቱን መሐመድ ሳላህን ሊቨርፑል ወስ ነው ለማዘዋወር የሚፈቅድ ከሆነ 60 ሚሊዮን ፓውንድ ይዘው የሚቀርቡ ክለቦችን ሊያዳምጣቸው ይችላል ነው ስለዚህ ሳዲዮ ማኔንም መሐመድ ሳላህንም በዚሁ ክረምት ሊቨርፑል ሊያጣ ይችላል ነው እንግዲህ መሐመድ ሳላህን ለማጣት ፍላጎት ይኖረዋል ብዬ አላስብም ምናልባት ግን የሚሆነው በሚቀጥለው የውድድር ዓመት የመጨረሻው የውድድር አመት ነው የሚሆነው ለመሐመድ ሳላ ከጥር በኋላ ያለ ሊቨርፑል ፈቃድ ያለ ሊቨርፑል ስምምነት ከፈለገው የእንግሊዝ ፕሪምየር ሊግ ውጭ ካሉ ክለቦች ጋር መደራደርና የራሱን ውሳኔ መወሰን ይችላል ፍሪ ኤጀንት ስለሚሆን ማለት ይሄንን ማድረግ የሚችለው ከጥር በኋላ ነው ስለዚህ ሊቨርፑል ከሁለት አንድ አማራጭ አለሁ የመጀመሪያው አማራጭ ራሱ መሐመድ ሳላህን ማሳመን ነው ለሶስት ለአራት ዓመት ለእኔ እንድትጫወትልኝ ይፈልጋለሁ ለሦስት ለአራት ዓመት ለእኔ ስትጫውትልኝ በሳምንት ይህንን ያለ ከፍላለሁ እንዲህ ያለ ስኬት ካመጣ እንዲህ ያለ ገንዘብ ሰጥሃለሁ በሚል መሐመድ ሳላህን ማሳመንና በሱ ላይ ለሚቀጥሉ ሶስት አራት አመታት መብት እንዲኖረው ማድረግ ነው ይሄ ማለት ማህመድ አሳላ 33 34 ዓመት እስኪ ሞላው ድረስ ሊቨርፑል መብቱን ለሌላ ክለብ አሳልፎ አለመስጠት ነው ይሄ ግን የመሐመድ ሳላህን ስምምነት ይጠይቃል ይሄ ግን ሊቨርፑል ለማህመድ ሳላህ የሚያቀርብለት ነገር ምንድን ነው የሚለውን ማወቅ ይፈልጋል በሚቀርብለት ነገር ማህመድ ሳላ ይስማማል ወይ ከተስማማ ምንም ችግር የለው ማህመድ ሳላ ግን እየጠየቀ ያለው እኔ ለሊቨርፑል እንዲህ ያለ አገልግሎት እየሰጠው እገሌ በገሌ ክለብ እገሌ በእኛው ክለብ እገሌ በእነንትና ክለብ ውስጥ የሚከፍላቸው ክፍያ ከኔ የበለጠን በአገልግሎት ከማንም አላንስ በክፍያ ማንስበት ምንም ምክንያት የለም ስለዚህ ውሌ ሊታደስ ከሆነ ይህንን የክፍያ ማስተካከያ አድርጉ ነው ሊቨርፑል ደግሞ የሚለው እድሜው ሰላሳ ለደረሰ ተጫዋች አሁን በሚጠየቀው መጠን የክፍያ ማሻሻያ ማድረግ ጥሩ የቢዝነስ ውሳኔ ይሆንልናል ወይ የሚል ስለዚህ ወይ ሊስማሙ ወይ ላይ ይችላል በዚህ ውልን በማራዘም ዙሪያ ማይስማሙ ከሆነ ሁለተኛው ኦፕሽን የሚሆነው ለሊቨርፑል አሁኑኑ ሁኑ መሐመድ ሳላህን መሸጥ ነው መሐመድ ሳላህን የሚያህል ተጫዋች በነጻ ላለማጣት ስለዚህ በመሐመድ ሳላህና በሊቨርፑል መካከል የሚደረግ ድርድር የስምምነት ፍንጭ የስምምነት ተስፋ ከሌለው ይህንን ሊወስኑ ይችላል መሐመድ ሳላህን አሁን በመጨረሻው የውል ዘመኑ ላይ ሆኖ በ ሚሊየን ሚሊዮን ፓውንድ የሚወስደው ይገኛል ወይ ሌላ ጥያቄ ነው በተመሳሳይ ሲቹዌሽን ላይ ይገኝ የነበረው ሳሪዮ ማንን በ ሚሊዮን ፓውንድ ነው የሸጡት ስለዚህ ቆዳ ሲያዋድዱ ሊሆን ይችላል ስልሳ ያሉት በድርድር ትንሽ ዝቅ ላይ ያደርጉ ይችላሉ ለማንኛውም የማህመድ ሳላህን የሊቨርፑልን ግንኙነት አሰፍስፈው እየተከታተሉ ይገኛሉ ሪያል ማድሪድ የሚለው አንድ ወሬ ነው የመጀመሪያው ነገር እንግዲህ እንደነ ፋብሪዚዮ ሮማኖ ስካይ ስፖርትስ ኢኤስፒኤን ቢቢሲ እና ሌሎችም የሚታመኑ ታይምስ በጣም የምናምናቸው የሚዲያዎች ያነሱት በአርሰናል ና በማንቸስተር ሲቲ መካከል ጋብርኤል ሄሶስን ለማዘዋወር ስምምነት ላይ መደረሱን ና አርሰናልም አርባ አምስት ሚሊየን ፓውንድ ለማንቸስተር ሲቲ ሊከፍል መስማማቱን የሚገልጽ ነው ስለዚህ ጋብርኤል ሄሱስ በሚቀጥለው የውድድር አመት የአርሰናል ተጫዋች ይሆናል ምን ይጠቅማል ምናየው ነው አስፈላጊም ከሆነ ጋብርኤል ሄሶስ ለአርሰናል ምን ነገር ሊያመጣ ይችላል የሚለውን ቅድመ ትንታኔ መስጠት ይቻል ይሆናል ምናልባት በሚካኤል አርቴታ እና በጋብርኤል ሱስ መካከል ቀደም ብሎ በማንቸስተር ሲቲ ቤት የተጀመረው መተዋወቅ ሚካኤል አርቴታ ከዚህ ልጅ ብዙ ነገሮችን እንዲያወጣ ብዙ ጥሩጥሩ ነገሮችን ጥሩ አገልግሎቶችን ለአርሰናል እንዲሰጥ ለማድረግ ሊረዳው ይችል ይሆናል ግን አርሰናል የጋብርኤል ሱስን ዝውውር እያጠናቀቀ ነው የሚገኘው ሌላው አርሰናል ቅድም እንዳልነው ለራፊኒያም የተሻሻለ የዝውውር ጥያቄ አቅርበዋል ይህም የተሰበግ ፕላስ በጣም ጥሩ ነገር ነው አርሰናልን ለማጠናከር አርሰናል ከነበረው የተጠናቀቀ የውድድር ዓመት የሳሳ አቅም አንጻር ስንመለከተው ለአሰልጣኝ ሚካኤል አርቴታ የተሻለ ኦፕሽን የሚሰጥ ነው በነገራችን ላይ የአርሰናል የቅርብ ሰዎች የሚሉት የአርሰናል የዝውውር ተሳትፎ እና የዝውውር ጥረት እዚህ ጋር ይቆማል እዚህ ጋር ያበቃል ተብሎ ደግሞ አይጠበቅም ተጨማሪ ጥረቶችን ተጨማሪ የተሳኩ ዝውውሮችን አርሰናል ሊያደርግ እንደሚችል እየተገመተ ያለው እናስታውሳችሁ ባለፈው ክረምት በተመሳሳይ ወቅት በእንግሊዝ ፕሪሚየር ሊግ ከነበሩ ክለቦች በሙሉ በጣም ከፍተኛውን የዝውውር ሂሳብ ያወጣው ወይም የዝውውር ወጪ ያወጣው አርሰናል ነበረ ስለዚህ አርሰናል ይሄንን ካልደገመ በስተቀር እንግዲህ አንዳንዴ ስኬት ብዙ በማውጣት አይደለም የጎደለን በማወቅ የጎደለኝን የሚሞሉልኝ እነማን ናቸው የሚለውን በጥንቃቄ እና በተሻለ ጥረት በመለየት የሚፈጸም የሚከናወን ዝውውር ያንን የተሳካ ዝውውር ብለን እንጠረዋለን ወጪ ብቻ ከሆነ ማ ናይትድ አሁን በተጎተተው መንገድ ወደኋላ ሊጎተታ አይገባውም ከፈርጉሰን ከተለያየ በኋላ ማንቸስተር ሲቲ ብቻ ነው ከማንቸስተርናይትድ በላይ ለተጫዋቹ ዝውውር ወጪ አወጣው ግን ወጪ ሁሉንም ነገር ማግኛ ማረጋገጫ አይደለም የሁሉም ነገር መገኘት የሁሉም ነገር መስተካከል ማሳያ ተደርጎ ግን ሊወሰድ አይችልም በማውጣት ሳይሆን ለነማን በማውጣት ጥሩ ምሳሌ ነው ማንቸስተር ዩናይትድ በጣም ብዙ ገንዘብ አውጥቷል በጣም ብዙ ገንዘብ አውጥቷል የሄድ መለስ ሆኑ ግን የማንቸስተር ዩናይትድ ዝውውሮች የፖግባን አይነት ኪሳራ የሆነ ዝውውርን ነው እየፈጸመያለ አንድ ሚሊዮን ፓውንድ ለፖግባ ዘውውር አውጥቶ ማንቸስተር ዩናይትድ ስድስት ዓመት ከልጁ ጋር ቆይቶ እንደገና ለሁለተኛ ጊዜ ተጫዋቹን በነጻ ዘውውር ለዩቬንቱስ ለመስጠት ሲገደድ ነው ያየ ነው አንሄል መጣ ወጣ ሮሜልሉካኩ መጣ ወጣ ሜፊስ ዲፓይ መጣ ወጣ ሌሎች ብዙ ምሳሌዎችን መጥቀስ ይቻላል ማንቸስተር ዩናይትድ ቤት ውስጥ እንደሚጠበቀው መሆን ያልቻሉ ግን ለእነዚህ ተጫዋቾች ከፍተኛ ገንዘብ ማንቸስተር ዩናይትድ አውጥተዋል ሊቨርፑል ቤት ደግሞ ሄደን የዚህን ተገላቢጦች ምሳሌ መውሰድ እንችላለን ሊቨርፑል በጣም አሪፍ የሆኑ ነገሮች ኖረውት ነገር ግን በተወሰኑ ቦታዎች ላይ በሚሰራ ስህጠት እየተበላ ነበር ካሬስን ማስታወስ ነው በረኛቸውን እንዴት እንዴት ያሉ ጎሎች ነበር የሚገቡበት በአውሮፓ ቻምፒዮንስ ሊግ ዋንጫ ጨዋታ ስለዚህ መፍትሄ መፈለግ ነበረባቸው ጉድለቴ ምንድን ነው በረኛ ላይ ነው ጉድለት ያል አሊሰን ቤከርን አመጡ ችግሩ ተቀረፈ ዝውውር ማለት ለተገቢው ተጫዋች ለተገቢው ጉድለት መሞላት ትልቅ አስተዋጽኦ የሚያደርግን ተጫዋች በጥንቃቄ ለይቶ ያንን ተጫዋች ወደ ቡድኑ መቀላቀል መቻል ነው አሊሰን ቤከር ይህንን ለሊቨርፑል አድርገዋል በቀላሉ የሚርዱ በቀላሉ የሚብረከረኩ ተከላካዮች አስቸግረውት ነበረ ሊቨርፑልን የፊት መስመር እንቅስቃሴው ላይ በጣም ጥሩ ሆኖ ተጋጣሚዎቹ ላይ ጎል እያስቆጠረ ተጋጣሚዎቹ ለማሸነፍ ሲቃረብ ተከላካዮቹ በሚሰሩ ስህተት ሊቨርፑል ላይ ጎል እየገባ ሊቨርፑል ሊጥላቸው የማይገቡ ነጥቦችን እየጣለ ከዋንጫ ርቆ እንዲቆይ ያደረጉት ቨርጅል ቫንዳይክን በውድ ዋጋ መጣው ቨርጅል ቫንዳይክ ለሊቨርፑል እሚገርም መረጋጋትን በተከላካይ ክፍል አመጣ ለዛ ነው ችግሬ ምንድን ነው በየት በኩል ነው ብልጫና ብልጫ እየተወሰደብኝ ያለው በየት በኩል ነው ሽንፈትና ነጥብ መጣልባቻ ውጤት እየደጋገመኝ የሚለውን ለዩ ለዛ ውድ ገንዘብ አወጡ የበረኛ ሪከርድ የተከላካይ ሪከርድ ምናምን እየተባለ አወጡ ሊቨርፑል ተረጋጋ ከ ዓመት በኋላ ፕሪሚየር ሊግን ዋንጫ አሸነፈ የአውሮፓ ቻምፒዮንስ ሊግን ዋንጫ አሸነፈ በአውሮፓ ቻምፒዮንስ ሊግ ለፍጻሜ ደረሰ ሊቨርፑል እንዲህ ሆኖ ታየ ደጋገመ ስኬትን ጥሩነትን ስለዚህ ይህንን ማድረግ መቻል ነው ስለዚህ የሚወጣው የዝውውር ወጪ ትልቅ መሆኑ ሳይሆን ከአርሰናልም ጋር በተያያዘ ምንድን ነበር የጎደለኝ ያንን እነማን ይሞሉልኛል የሚለውን በመለየት ላይ እስከተፈጸመ ድረስ አርሰናል ተሻሽሎ የማየት እድላችን በጣም ሰፊ ነው የውድድር አመቱን ሊጠናቀቅ የቀረው የ ዘጠነኛ ኛና የሰላሳኛ ሳምንት ጨዋታዎች ናቸው እያንዳንዱ በኢትዮጵያ ፕሪሚየር ሊግ ላይ የሚሳተፍ ክለብ ሁለት ሁለት ጨዋታዎችን ያደርጋል ሁለት ጨዋታ እየቀረ በሁለቱ ክለቦች መካከል የአንድ ነጥብ ልዩነት ብቻ መኖሩ እንግዲህ በጣም በጣም ቀሪዎቹን ጨዋታዎች በጉጉት እንድንጠብቃቸው ያደርገናል ማለት ነው በሌላ በኩል በኢትዮጵያ ፕሪምየር ሊግ እንግዲህ ተሰናባች ላለመሆን በሚደረግ ትግል ዙሪያም እንደዚሁምን አዳዲስ ነገሮች አሉ የሚለውን ለማንሳት እጥረት እናደርጋለን በቀጣይ በ29 ሳምንት የሚደረጉ ጨዋታዎች መቼ ይጀምራሉ ማንስ ከማን ጋራ ይገናኛል የሚለውን ማንሳት ይኖርብናል በዚህም መሰረት ነገ ነው የ ዘጠነኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች የሚጀምሩት አ ሰዓት ሲሆን ወልቂጤ ከተማ ከጅማ ባጅፋር ጋር ጨዋታቸውን ይጀምራሉ ቀን ሰባት ሰዓት ሀዲያው ሰአና ከወላይታ ድቻ ጋር ይገናኛሉ እንደዚሁም ነገ በእለተ እሁድ ባህርዳር ከተማ ከሰበታ ከተማ ጋር የሚገናኙበት ጨዋታ አስር ሰዓት ላይ ይጀምራል ስለዚህ ነገ ሶስት ጨዋታዎች በአራት ሰዓት በሰባት ሰዓት እና በአስር ሰዓት ላይ ይከናወናሉ በሌላ በኩል እንግዲህ የፊታችን ሰኞ አዲስ አበባ ከተማ ከሲዳማ ቡና ጋራ አራት ሰዓት ላይ ጨዋታቸውን ይጀምራሉ የፋሲል ከነማና የኢትዮጵያ ቡና ጨዋታ ደግሞ ቀን ሰባት ሰዓት ላይ ይከናወናል አስር ሰዓት ሲሆን አርባ ምንጭ ከተማ ከቅድስ ጊዮርጊስ ጋር ጨዋታቸውን ያደርጋሉ ስለዚህ የፊታችን ሰኞ ሁለቱ በዋንጫ ፉክክር ላይ የሚገኙት ቅድስ ጊዮርጊስና ፋሲል ከነማ በተመሳሳይ ቀን ግን በተለያየ ሰዓት ጨዋታቸውን ያደርጋሉ ፋሲል ከኢትዮጵያ ቡና ሰባት ሰዓት ላይ እንደዚሁም አርባ ምንጭ ከተማ ከቅድስ ጊዮርጊስ አስር ሰዓት ላይ ጨዋታቸውን ያደርጋሉ ሰኞስ ምን የተለየ ነገር ይፈጠራል ቅዱስ ጊዮርጊስ የነጥብ ልዩነቱን ማስፋት የሚችልበት ወይስ ፋሲል ኢትዮጵያ ቡናን በማሸነፍ ለተወሰኑ ሰዓታትም ቢሆን ከቅዱስ ጊዮርጊስ ላይ የበላይነቱን መውሰድ የሚችልበት አጋጣሚ ይፈጠራል ያስ በቅዱስ ጊዮርጊስ ላይ ሊያሳድር የሚችለው ስነርቦናዊ ጫና እንዴት ያለ ይሆን የሚለው በጣም የሚያጓጓ ነው ለማንኛውም ቅዱስ ጊዮርጊስ ከአርባ ምንጭ እንደዚሁም ፋሲል ከኢትዮጵያ ቡና የፊታችን ሰኞ የሚገናኙ በጨዋታ ከወዲሁ በጉጉት ይጠበቃል ማክሰኞ ሀያ ዘጠነኛ ሳምንት ጨዋታ ተከናውኖ የሚጠናቀቅበት ለት ነው መከላከያ ከሐዋሳ ከተማ እንደዚሁም ከተማ ከድሬዳዋ ከተማ ጋራ ጨዋታቸውን ያደርጋሉ እንግዲህ የተፈጠረው የነጥብ መጠጋጋት የዋንጫ ክክሩ በብዙ የኢትዮጵያ እግር ኳስ ወዳጆች የክለቦቹ ደጋፊዎችን በሆኑትም ባልሆኑትም ዘንድ ቀጥሎስ ምን ይሆን ይሆን ወይም ቀጥሎስ ምን ሲሆን እና ይሆን የሚለውን ጥያቄ እንዲጠይቁ አስገድዷቸዋል እናስታውሳችሁ ቅዱስ ጊዮርጊስ የደረጃ ሰንጠረዡን በአንደኝነት ይመራል 28 ተጫውቶ ዘጠኝ ነጥብ አለው ፋሲል ከነማ ሀምሳ ስምንት ነጥብ ነው ያለው በሁለቱ ክለቦች መካከል የአንድ ነጥብ ልዩነት ብቻ አለ ግን ቅዱስ ጊዮርጊስ የአስር የግብ ክፍያ ብልጫ እንዳለውም ማስታወስ ይገባል ሶስተኛ ደረጃ ላይ የተቀመጠው ሲዳማ ቡና ነው አርባ አራት ነጥብ አለው ሐዋሳ ከተማ በአርባ ሁለት ነጥብ አራተኛ ደረጃ ላይ ተቀምጧል ወላይ ታዲቻ አምስተኛ ነው ኢትዮጵያ ቡና ደግሞ ስድስተኛ ደረጃ ላይ ተቀምጧል የመጨረሻዎቹን ቦታዎች ድሬዳ ከተማ ጅማ ባጅፋርና ሰበታ ከተማ ናቸው የያዙት ጅማ አባጅፋር ሰበታ ከተማ ከኢትዮጵያ ፕሪሚየር ሊግ መሰናበታቸውን አስራ አምስት በኢትዮጵያ ፕሪሚየር ሊግ የማናያቸው መሆኑን አረጋግጠናል አንድ ተጨማሪ ተሰናባሽ ክለብ አለ ያንን ተጨማሪ የተሰናባሽነትን ቦታ የሚወ ወስደው ከኢትዮጵያ ፕሪሚየር ሊግ የሚሰናበተው የሚባረረው ማን ነው የሚለው በጉጉት ቀሪዎቹን ጨዋታዎች ከምንጠብቅበት ምክንያት መካከል አንዱ ነው እንግዲህ በዚህ ስጋት ውስጥ ያሉ ክለቦች ድሬድዋ ከተማ 29 ነጥብ አለው አዳማ ከተማ 31 ወልቂጤ 32 እንደዚሁም አዲስ አበባ ከተማ ሁለት ነጥብ አላቸው ስለዚህ እነዚህ ክለቦች በ29ኛው ሳምንት የሚያስመዘግቡት ውጤት የመትረፍ እድላቸውን የማረጋገጫ ሊሆን ይችላል ወይም በመሰናበት ስጋት ውስጥ እንዲቆዩ የሚገደዱበትም ሊሆን ይችላል ስለዚህ ይህንን ለማወቅ ይህንን በማወቅ ከፍተኛ ጎጉት ውስጥ ሆነን የኢትዮጵያን ፕሪምየር ሊግ እንከታተላለን ይህን ካነሳን እንግዲህ ምናልባት በኢትዮጵያ ፕሪሚየር ሊግ ላይ ሶስት ተጫዋቾች 14 ጎሎችን በማስቆጠር የኮኮብ ግባግቢነቱን እየመሩ ይገኛሉ ይገዙ ወጋለ ከሲዳማ ቡና ሪችሞንድ ኦዶንግ ከአዲስ አበባ ከተማ እንደዚሁም አቡበከር ከኢትዮጵያ ቡና በዘንድሮ የውድድር አመት 14 አራት ጎሎችን ያስቆጠሩ ሶስት ተጫዋቾች ናቸው የወልቂጤ ከተማው ጌታ ነከበደ 13 ጎል አለው እንደዚሁም ከሐዋሳ ከተማ ብሩክ በየነ በ ሁለት ጎል ሶስተኛ ኮኮብ ግባግቢ ደረጃ ላይ ተቀምጧል ይሄም ቀላል የሚባል ፉክክር የሚታይበት ላይሆን ይችላል ማንነው በዘንድሮ የውድድር አመት የኢትዮጵያ ፕሪሚየር ሊግ ኮኮብ ግባግቢ የሚሆነው ሶስቱ 14 14 ጎል ያስቆጠሩ ተጫዋቾች ተጨማሪ ጎሎችን አስቆጥሮ የተሻለ አጨራረስ ማለትም በ 9 ኛው በሰላሳኛው ሳምንት ላይ የተሻለ አጨራረስን በማሳየት የውድድር አመቱ የኮኮብ ኮባግቢነትን ክብር የራስ ሊያደርግ ይችላል የሚለው ነው ምናልባት በዚህ ሂደት ውስጥ እንግዲህ አቡበከር ስር ወይ አቡኪ ተሳታፊ አይሆንም ምክንያቱም የመጨረሻ ጨዋታውን እንዳደረገ ትላንትናን በጣም ደማቅ በሚባል ስነ እንደተሸኘና እንደተሸኘ ኦፊሻሊ ደግሞ ነገም የሚከናወን ስነ ስርአት ስለመኖሩ በትላንትና ፕሮግራማችን ስናነሳ ነበረ የሁለቱ ቡድን ያለን ተጫዋቾች ትናንትና የኢትዮጵያ ቡና ጨዋታውን ሲያደርግ ማለት ነው ከአርባ ምንጭ ጋር ነበረ ጨዋታው የአርባ ምንጭም የኢትዮጵያ ቡናን በጋራ በመሆን በግራና በቀኝ ቆመው እያጨበጨቡ ሽኝት አድርገውለታል አክብረውታል አቡበከር ናስርን ስለዚህ አቡበከር ናስር ወደ ደቡብ አፍሪካ ሄዶ በፕሮፌሽናል ሌቨል እንግዲህ ጨዋታውን የሚያከናውን ይሆናል እንዲቀናው ተመኝተዋል እንግዲህ ይሄ ትላንት ጨዋታው ከመጀመሩ በፊት ለሱ ክብር የተደረገ ስነስርአት ነው እንደዚሁም የኢትዮጵያ የቡናን መለያ በፍሬም ውስጥ አድርጎ ለተጫዋቹ በማስታወሻነት መስጠት ነው ኢትዮጵያ ቡና ደጋፊዎች በእለቱ በባህር ዳር ስቴዲየም የመገኘት እድል የገጠማቸው የክለቡ ደጋፊዎችም እናመሰግናለን ለሰራው ስራ ለሰጠው አገልግሎት እናመሰግናለን የሚል መልእክት ሲያስተላልፉ ነበር በቀጣይም አቡበከር ስርን ከመሸኘት ጋር በተያዘ የሚከናወኑ ተግባራትን እንድታውቁት ለማድረግ ጥረት እናደርጋለን ስለዚህ አቡኪ በቀጣዮቹ 29ና 30ኛ ሳምንት ጨዋታዎች ከፋሲል ጋራ በሚደረግና እንደውም በውድድር የሚጀምር የመጨረሻ ጨዋታ ላይ ጨዋታውን የማያከናውን ከሆነ እሱ አራት ጎል ላይ ይቆያል ማለት ነው ይገዙ ቦጋለ እና ሪችሞንድ ኦዶንጎ ጎሎችን የማያስቆጥሩ ከሆነ ለሶስቱ የሚጋራ ይሆናል ወይም ለሶስቱ የሚካፈል ይሆናል ግን ከነዚህ ከሶስቱ ተጫዋቾች በተለይ ሁለቱ የገዙ ወይም ሪችሞንድ ጎል የሚያስቆጥሩ ከሆነ የኮከብ ግባ ክብር ለነሱ ሊሆን ይችላል ጌታ ከበደ በቀሪዎቹ ሁለት ጨዋታዎች ላይ ምን ያህል ጎል ያስቆጥራል ይህንን የሚያስቆጥረውን ጎል ደግሞ መነሻ አድርጎ የበላይነቱ ሊወስደስ አይችልሙ የሚለው እንደዚሁ በጉጉት የሚጠበቅ ነው ስለዚህ የኢትዮጵያ ፕሪሚየር ሊግ እያጓጓ ምን ይከሰት ይሆን የሚል ጥያቄን በአእምሯችን ላይ ፈጥሮ እዚህ ይደርሷል። ወደ አመቱ ሊጠናቀቅ ነው ሁለት ጨዋታዎች ብቻ ናቸው የቀሩት ከነገ ይጀምራሉ የመጨረሻዎቹ ምዕራፍ ጨዋታዎች አብራችሁን ስለነበራችሁ በጣም እናመሰግናለን